እና ኢምራን የሚነግረን ነገር እንስማ። ኢምራን ተጊል ያን እብድ ኦልቻይቱን እንኳን የሸወደችው አይተኛዋ ቀብሮናት ጭንቅላት ውስጥ ገብታ ያታለለች። ለምን ጠራኝ? እኔ አልጠራሁም። ባልደረባዬ ነው። ካታላኑ የካታላኑ ውሾችን ማናገር የሚፈልገው ምን ባልደረባ? ቱርክን ቶፕራና ሆሽ ገልደ ወደ ቱርኮቹ ግዛት እንኳን ደህና መጣ ኮማንደር። ግን ብዙ አትቆይም። Sen de kimsin? Mannat. Geda ihneyn. Bu da ne demek Emre? Mir balatı ne Emre? Nerzi. Yaragat kaçav gizat hoç meçarrashahi yuhuna. Adlar. Utadroç. Atkur. አሁን እጃችን ውስጥ ገብታችኋል። ያ ሀቅ በሉ ወንድሞች። አላህ ተላቅ ነው። ለምን ካልከን የምን ክደት? እዛ አይነ ሶር ሶርልማስ ካሪዎችን ጥያቄ አንጠይቅም። ጭንቅላታቸውን ዝም ብለን ነው። አከተነ ቡባ የሚገባውን አግኝቷል። ሶኩት አላህ ከነለ ስራን ኡስታ አሳክ ሰደር ቡያይ ስንት ነው ይደጋን ሀይርድር ቦራን በይ ምኑን አሐል ቦራን በይ ወስማን በይ ጦርማ ልጅ የቀረደ ጋን ይለም ለምንድን ነው ከኔም ወስድብኝ ሰታር ምስን ሰጥ ትሸጣላ ሸጥ ንገረኝ ፈንዴ 20 ግን ሻፍቸ 20 ሳንቲም አይ ይተገራ ሳንቲም ጥሩ ሰጥለርን ነው ቢጎስ ሰይፎችን አሰይ የፈረስ ጫማዎቹስ እንዴት ናቸው? ገና አዲስ ነው ያደረኩላቸው። ረሽም ርቀት ይወስዱዋል። መልካም መልካም። Yes. አይሉን ገረስ መልካም ነገር